አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ ይዤላችሁ የመጣሁት ቁርአን አይገባናል ለምትሉ፣ እንዲሁም ደግሞ ቁርአን ጀምራችሁ አይገባናል ለምትሉ እና እንደዚሁም እየቀራችሁ ላላችሁ ደግሞ አሪፍ ሙራጃ ማድረጊያ ነው የማሳያችሁ። አፕሊኬሽኑን ካወረዳችሁ በኋላ ከእንትኑ ቃሪውን ደግሞ እኔ አሳያችኋለሁኝ፣ በሱ ታጠናላችሁ ማለት ነው። ቀጥታ ወደ ፕላይ ስቶር ውስጥ ነው የምንገባው። ፕላይ ስቶር ውስጥ ከገባን በኋላ ቁርአን ብለን እንጽፋለን። ቁርአን ብለን ከጻፍነው በኋላ በነገራችን ላይ ይህን አፕሊኬሽን ከአስር ሚሊዮን በላይ ሰው ይጠቀመዋል ማለት ነው። ቁርአን ፎር አንድሮይድ የሚለውን ኦኬ እንለዋለን። ቁርአን ፎር አንድሮይድ የሚለውን ኦኬ ካልነው በኋላ እኔ ቀጥታ ኦፕን ነው የምለው። እናንተ ዳውንሎድ ከሌላችሁ የአፕሊኬሽን ዳውንሎድ ትላላችሁ፣ ካላችሁ ደግሞ ቃሪውን ያሳያቸዋለሁ። ተከታተሉ ማለት ነው። ከዛ ኦፕን እለዋለሁ። ለእናንተ ዳውንሎድ ነው የሚለው ማለት አላወረዳችሁት ከሆነ ከአሁን በፊት እኔ ዳውንሎድ አድርገዋለሁኝ። ከዛ ቀጥታ ወደ ሱራው ነው የሚወስዳችሁ ማለት ነው። ለምሳሌ ከምትፈልጉት ለምሳሌ ሱረቱ ለልፋቲሐ ላሳያችሁ ማለት ነው። እናንተ ከምትፈልጉት ካላችሁበት ነው የምፈልጋችሁት የምታወርዱት። እኔ ለማሳየት ያክል ሱረቱ ልፋቲሐን ኦኬልና እንደዚህ በዚህ መልኩ ይመጣላችኋል። በዚህ መልኩ ከመጣላችሁ በኋላ ምን ታደርጋላችሁ? ከዚህ ከታች ይችን ነጥቧን ኦኬ ስትሏት የቃሪዎችን ስም ዝንዴ ዝርዝር አድርጎ ያመጣላችኋል። እናንተ እዚህ የምትፈልጉትን ያው እንትን ብላችሁ መምረጥ ትችላላችሁ። ግን ቀስ ብሎ የሚቀረውና በጣም ለጀማሪዎችም እንዲሁም ደግሞ እየቀራችሁ ላላችሁ በተጅዊድ በጣም የሚመቸው ቃሪ ይሄ ነው። ዶክተር አይመን አስወይድ የሚለውን ኦኬ ትሉታላችሁ። ከመጨረሻው ሁለተኛ ላይ ያለውን ማለት ከመጨረሻው በላይ ያለውን ይህንን ዶክተር አይመንን ኦኬ ትሉታላችሁ። ኦኬ ካላችሁት በኋላ እንደዚህ ብሎ ይመጣላችኋል። ከዛ መጀመሪያ የቃሪዎችን ስም የምናመጣው በዚች ነው ብለናል። አሁን ደግሞ እንዲቀራልን እያሳየ እንዲቀራልን ስምንፈልገው ከፈለግን በዚህ ነው የምናመጣው። ይችን ኦኬ እንላታለን። ይችን ኦኬ ካልን በኋላ ለእናንተ የሚያመጣላችሁ ዳውንሎድ ይጠይቃቸዋል። እኔ ዳውንሎድ ስላደረግኩት ቀጥታ አሁን ሊቀራ ነው ማለት ነው። ይችን ኦኬ ስላት ይችን ኦኬ ካልኳት ለእናንተ አንድ ጊዜ ያው ዳውንሎድ ማድረግ ይጠበቅባቸዋል ማለት ነው። ለእኔ አንድ ጊዜ ያው ኦኬ ስለው ቀጥታ ወደ መቅራቱ እያሳየ ያቀራል ማለት ነው። አሁን እየቀረጽኩበት ስለሆነ ስልኩን ስለማይሰማ ነው እንጂ እንደምታዩት ያው አሁን በአረንጓዴ የሆነው እየቀራ ነው። ይኸው እንደዚህ እያደረገ ያመጣል ማለት ነው። እንደዚህ እያደረገ ይህን ቅርሱ ሲያበቃ ደግሞ ወደዚህ ይህን ቅርሱ ሲያበቃ ደግሞ አሁንም እንደምታዩት በምልክት ማለት ነው። ለምሳሌ እዚህ ላይ ልዝጋውና ለምሳሌ አሁን ከመጨረሻው ላይ አሁን እዚህ ላይ እየቀራችሁ ቁርአኑን እየቀራችሁ እያለ ለምሳሌ መጨረሻ ላይ ያለውን ሰባት ቁጥር ላይ ያለው ይሄንን ከዚህ ላይ የምታስተካክሉት ነገር ያልተስተካከለላችሁ ነገር ካለ ይህን እንት ብላችሁ ነው የምታውቁት። ቀጥታ ከዚህ ከመጀመሪያው ማስጀመር አይጠበቅባችሁም። ይህንን አንድ ጊዜ በጣታችሁ ያዝ ታደርጉና ጫነ ስትሉት እንደዚህ አድርጋችሁ ጫነ ስትሉት እንደዚህ ብሎ ይመጣላችኋል። ከዛ በኋላ ይችን የመጀመሪያዋን ይችን ኦኬ እንላታለን። ይችን ኦኬ ስንላት ቀጥታ የመጨረሻውን ቀራልን ማለት ነው። ከዛ ይችን ያው ኦኬ ትሉና ትንትሉታላችሁ። አሁንም ደግሞ አራት ቁጥር ላይ ለምሳሌ አሁን ይህ አራት ቁጥር ላይ ይህንን ማስተካከል ከፈለግነ ከዚህ አሁንም ምን ቅድም እንዳልኳችሁ እዚህ ላይ አንድ ጊዜ ጫን ትሉትና ትይዙታላችሁ። አራት ቁጥር ላይ ያለውን አራተኛው አያ ያለውን ማለት ነው። አራተኛው አያ ያለው እንደዚህ። ከዛ እዚህ ምርጫ ያመጣላችኋል። ምንድን ነው የምትፈልጉት ይላችኋል። በነገራችን ላይ ትርጉምም አለው። ትርጉም ከፈለጋችሁ ይችን ኦኬ ስትሏ ትርጉም ያመጣላችኋል። ቁርአኑ ደግሞ በድምፅ ለመስማት ከፈለጋችሁ ይህንን ኦኬ ትሉታላችሁ። ይህንን ኦኬ ስትሉት ያው አሁን በአረንጓዴ ያመጣው እየቀራ ነው ማለት ነው። ድምፁ ስለተዘጋ ነው እንጂ በጣም ምርጥ አፕሊኬሽን ነው። ዶክተር አይመን የሚለውን መርጣችሁ ብትጠቀሙበት አሪፍ ነው። በዚህም ያው እንትኑን ትርጉም ከፈለጋችሁም እንደዚሁም ትማት አንድ ጊዜ እንደዚህ ምሳሌ ትይዙና ከዛ ይችን ኦኬ ስትሏት እንደዚህ ብሎ አንተን ብቻ እንግዛለን፣ አንተን ብቻ እርዳታ እንለምናለን። ያ እንደው ለጠቅላላ እውቀት ነው እንጂ ዞሮ እዚህ ላይ ያን ያሁን ላሳያችሁ የፈለግኩት ቁርአን አይገባናል ለምትሉና እንደዚሁም ደግሞ ሙራጃ ለምታደርጉ እየቀራችሁ ላላችሁት ለሙራጃ እንዲጠቅማችሁ ይጠቅማችኋል ብዬ ነው። በዚህ ተጠቀምበት፣ በጣም ምርጥ አፕሊኬሽን ነው። ይህንን ይመስላል ዛሬ ይዤላችሁ የመጣሁት። እንግዲህ ከተመቻችሁ ላይክ እና አስተያየታችሁን ኮሜንት ላይ ጻፉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا